سلام እንዴት ናችሁ የአቢቲ ዩቲዩብ ቻናል ቤተሰቦች ሁሉ መልካም ሁሉ ሰላም እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ደግሞ ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ያው እንደተለመደው ዛሬ በጣም ምርጥ የሆነ ለእናንተ ይጠቅማችኋል ያግዛችኋል ያልኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው በብዙዎቻችሁ ስትጠየቅ የነበረው ጥያቄ ነው እንዴት አድርገን የስልካችንን ባትሪ ለረጅም ጊዜ ማቆየትና መጠቀም እንችላለን የሚል ማለት ነው እንግዲህ የዛሬው ቪዲዮ የሚሆነው የስልካችንን ባትሪ ለረጅም ጊዜ እንዴት አድርገን መጠቀም እንደምንችል ነው ማለት ነው አንድ ባንድ ለማሳያችሁ በጣም ቀላል ነው ስልካችን ጋር ማስተካከል ያለብን ሴቲንግ አለ ምንጠቀመው አፕሊኬሽን አለ አጠቃላይ የስልካችሁን ባትሪ ለረጅም ጊዜ እንዲቆይ ይረዳቸዋል ማለት ነው ስለዚህ ወደ ዋናው ቪዲዮ እንገባለን እሺ እንግዲህ ስልካችን ባትሪ ቶሎ እንዲያልቁ ከሚያደርጉት ነገሮች መካከል የመጀመሪያው የሚሆነው ብራይትነስ ነው ብዙዎቹ ቪዲዮዎች ላይ ጠቅሱላችሁ ይችላል ግን ብራይትነስ 33% ስልኬ ጋር ትልቁ ሚናውስዶ ባትሪ የሚወስድብኝ እሱ ነው ማለት ነው የእናንተም ስልክ ጋር ተመሳሳይ እንደሚሆን እርግጠኛ ነኝ ስለዚህ እሱን እናስተካክላለን በቅድሚያ ግን ሌላም እናስተካክለው ሴቲንግ ስላለ ስልካችሁ ሴቲንግ ጋር ትገባላችሁ ማለት ነው በመቀጠልም ወደ ታች ትሄዳላችሁ ከዛም ታች ላይ ሲስተም ምትላለች ታች ጋዚሽ ጋር የማሳያችሁ ማለት ነው ከሷ ጋር እንገባለን ከዛም ወደ ታች ስታረጉ ዲቨሎፐር ኦፕሽንስ የምትላለች ማለት ነው ስለዚህ ዲቨሎፐር ኦፕሽንስ ምትሏ ጋር እንገባለን ማለት ነው ዲቨሎፐር ኦፕሽን የሚለው ያልመጣላችሁ ሰዎች እንግዲህ ሲስተም የሚል ከፈለጋችሁ በኋላ ታች ላይ አባውት ፎን ምትላለች አባውት ፎን ምትሏ ጋር ከገባን በኋላ እዚህ ላይ ቢውልድ ነምበር የምትላለች እሷን በተከታታይ 7 ጊዜ በመንካት ማስከፈትና መጠቀም እንችላለን ማለት ነው ስለዚህ በተከታታይ 7 እነኳለሁ ማለት ነው እዚህ ጋር እንደምታዩት no need you are already a developer ይላል ስለዚህ እኔ አስከፍቻለሁ ማለት ነው ስለዚህ ባክለዋለሁ እዚህ ጋር እንደዛ አርጋችሁ developer option የሚለውን እዚህ ጋር የምታዩትን ማስከፈትና መጠቀም ትችላላችሁ ማለት ነው ስለዚህ developer option ጋር እገባለሁ እዚህ ጋር ብዙ ጊዜ ጠፍቶ ነው የሚጠብቃችሁ ስለዚህ ላይ ላይ ኦፍ ካለ እዚች ላይ ላይ ኦን ማድረግ እንዳትረሱ ታች ላይ ያመጣልኛል ኦኬ ለዋለሁ ማለት ነው በመቀጠልም ወደ ታች እሄድና አፕስ ሚል ጋር ፈልጋለሁ ማለት ነው እንግዲህ እዚህ ጋር በጣም ብዙ ስልካችሁ ጋር ማስተካከል የምትችሉት ሴቲንጎች ናቸው እንግዲህ እነሱ ጋር ባክግራውንድ ፕሮሰስ ሊሚት ሚል አለ እሱ ጋር ነክቼ እገባለሁ ማለት ነው እዚህ ጋር እንግዲህ ስልካችሁ ጋር ባክግራውንድ ራን የሚያርጉ አፕሊኬሽኖችን ምን ገድብበት ነው ማለት ነው እዚህ ጋር ኖ ባክግራውንድ ፕሮሰስ የሚለው እንድትጠቀሙት አልመክርም ምክንያቱም አንድ አፕሊኬሽን ከፍታችሁ እንደወጣችሁ ወደ ዩዘ ገባ ኖ ባክግራውንድ ፕሮሰስ ከሚለው ታች ላይ ዋን ፕሮሰስ ምትላለች ስለዚህ አንድ አፕሊኬሽን ብቻ ራን እንዲያረግ ትፈቅዱለታላችሁ ማለት ነው ስለዚህ ይሄኛው ትንሽ ማስተካከል የምንችለው ሴቲንግ ነው ባትሪያችንን ደግሞ በበለጠ ይቆጥብልናል ማለት ነው እንግዲህ ቀስ በቀስ የምታዩት ሲሆን እንግዲህ ቀጣዩ ደግሞ ማሳያችሁ ነገር ያንን ወዲያው እንዳስተካከላችሁ ነው በመቀጠል ማረግ ያለብን ነገር ዋልፔፐራችንን ጥቁር ማረግ ነው ወይም ደግሞ ጠቆር ያለ ዋልፔፐር መጠቀም ነው ማለት ነው እንግዲህ ዋልፔፐር ማለት እዚህ ባክግራውንድ ጋር የምታዩት የአበባ ምስል ያላቸው ፎቶዎች ናቸው ብዙዎቻችሁ የናንተ የልጆቻችሁን የምታቆጡን ሰዎች የተለያዩ ዋልፔፐር ለተጠቀሙት ይችላልላችሁ ግን ደግሞ ኢንተርኔት ላይ ፈልግ ያገኘውት ነገር ነጣ ያለ ዋልፔፐር የምትጠቀሙ ሰዎች ባትሪያችሁ እንደሚወስድባችሁ ነው ምክንያቱም በጣም ቀላል ነገር ነው ከጥቁርና ከነጭ ብዙ ባትሪ የሚጠቀመው ነጣ ያለ ኢሜጅ ያላቸው ዋልፔፐሮች ስለሆኑ ብራይትነስ ደግሞ ከስልካችን ዋልፔፐር ጋር ስለሚጋነኝ በቀጥታ ገብተን የስልካችንን ዋልፔፐር ወደ ጥቁር እንቀይረዋለን ማለት ነው በጣም ቀላል ሊመስል ይችላል ግን እኔ ራሴ አድርጌ የሞከርኩት ነገር ነው ስለዚህ ስልካችን ጋር ገብን ዋልፔፐሩን ጠቆር ያለ ዋልፔፐር እንጠቀማለን ማለት ነው ስለዚህ ይሄው እንደምታዩት ዋልፔፐሪን ጠቆር ወዳለ ኢሜጅ እየቀየርኩት ነው ማለት ነው ስልካችንን በምንነካካበት ጊዜ ቀላል ነገር ሊመስል ይችላል ግን ብራይትነስ ከዋልፔፐር ጋር በጣም ተያያዥነት አለው ስለዚህ ይሄንን እቀይረውና ለውጡን ታዩታላችሁ ከዛም ይሄው የስልኪን ዋልፔፐር ወደ ጥቁር እቀይረዋለሁ ማለት ነው እዚህ ጋር እንደምታዩት አሁን ቀድም የነበረው ምስል አልነበረም ማለት ነው እንደምታዩት ስልኬ ጋር ቀይረዋለሁ ማለት ነው እዚህ ጋር እንደምታዩት ለእናንተም
ጥቁር ባክግራውንድ ነው ያለው። እንደምታዩት ብራይትነስ ምንም ብርሃን አይሰጥም ማለት ነው። እስከ መጨረሻው ባረገው ራሱ ያን ያህል ለውጥ አይኖረውም ማለት ነው። እንደምታዩት ብራይትነስ እስከ መጨረሻው ነው፣ ግን ደግሞ ጥቁር ስለሆነ ምንም አይነት ብርሃን አልተጠቀመም ማለት ነው። ነጣ ያለ ዋልፔፐር የምትጠቀሙ ሰዎች ካላችሁ ይህንን በማድረግ ባትሪያችሁን መቆጠብ ትችላላችሁ ማለት ነው። እሺ እንግዲህ በመቀጠልም ስልካችን ላይ ባትሪ ለረጅም ጊዜ እንዲቆይልን ወይም ደግሞ እንድንጠቀም የሚያደርጉን አፕሊኬሽኖች ደግሞ አሉ። ከሱ መሀል በጣም ብዙ አፕሊኬሽን አለ። እኔ ብዙዎች ሞክሬያቸው አልሰሩልኝም፣ ግን ደግሞ ዛሬ አንዲት አፕሊኬሽን አሳያችኋለሁ። እሱ አፕሊኬሽን ኤፍላክስ ላይት ትባላለች። ይቺ አፕሊኬሽን በጣም ብዙ ቪዲዮ ሰርቼላታለሁ። ስልካችሁም ጋር በተመሳሳይ ባትሪ ለመቆጠብ ይረዳችኋል ማለት ነው። ምክንያቱም የምትፈልጉት ብራይትነሳችሁን እስከ መጨረሻው ስለሚቀንስላችሁ ማለት ነው። በምሽትም ስልካችሁን አብዝታችሁ ለምትጠቀሙ ሰዎች ይሄ ለእናንተ በይበልጥ ያገለግላችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት አፕሊኬሽኑ ጋር ብራይትነስ ምን ያህል እንደሚቀንስልኝ ማየት ትችላል። 100% ሳደርገውና ዜሮ ሳረገው ያለውን ለውጥ አይታችሁ መረዳት ትችላላችሁ ማለት ነው። እንግዲህ እዚህ ጋር የስልኬ ብርሃን የጠፋ እስኪመስል ድረስ ይቀንስልኛል ማለት ነው። ስልካችሁን በምትፈልጉት መጠን ብራይትነስ ይቆጥብላችኋል ማለት ነው። ብራይትነስ ባትሪያችንን በጣም ስለሚወስድብን ማለት ነው። በምትፈልጉት መጠን እዚህ ጋር እየጨመራችሁ እየቀነሳችሁ እንደምትፈልጉት ስልኩ ከሚሰጣችሁ አማራጭ በበለጠ እዚህ አፕሊኬሽን ላይ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄኛው ሌላ መንገድ ነው። አፕሊኬሽኑን እንዴት ዳውንሎድ እንደምታደርጉ አሳያችኋለሁኝ፣ ወይም ደግሞ ዲስክሪፕሽን ቦክስ ጋር ሊንኩን አስቀምጥላችኋለሁ። ስለዚህ ዲስክሪፕሽን ቦክስ ጋር ገብታችሁ አፕሊኬሽኑን ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ እንግዲህ አራተኛውና የስልካችንን ባትሪ ለመቆጠብ ከሚረዱን ሴቲንጎች ወይም መንገዶች ደግሞ አንዱና ዋነኛው የሚሆነው እዛው ሴቲንግ ጋር ትገባላችሁ። በመቀጠልም ስልካችሁ ጋር ባትሪ የሚል ትፈልጋላችሁ። ከላይ ባትሪስ የምትላለች፣ ስለዚህ እሷ ጋር እገባለሁ። ከዛም የስልኬ ባትሪ የሚለው ሴቲንግ ጋር ከገባው በኋላ ወደ ታች ያሉት ሴቲንጎች ጋር ይኸው ዝቅ አድርጋችሁ ስትመለከቱ ስልካችሁ ጋር ያሉ አፕሊኬሽኖችን የትኛው በይበልጥ ባትሪ እየተጠቀመ እንዳለ ያሳያችኋል ማለት ነው። ስለዚህ እዚህ ሴቲንግ ላይ የማትፈልጉት አፕሊኬሽን ካለ እንደምታዩት አሁን እዚህ ጋር ዩቲዩብ ጎ የሚለው 18% ባትሪ ይጠቀማል ማለት ነው፣ ከኢንስታግራም እና ከቴሌግራም ባለፈ ማለት ነው። እንግዲህ እዚህ የምታያቸው አፕሊኬሽኖች ባትሪ የስልካችሁን ባትሪ ይቀንሱባችኋል ማለት ነው። ስለዚህ እዚህ ሴቲንግ ውስጥ ገብታችሁ የማትጠቀሙት አፕሊኬሽን ካለ አፕሊኬሽኑን ነክታችሁ እዚሁ ጋር አንኢንስቶል የሚል አለ። ስለዚህ አንኢንስቶል ማድረግና ባትሪያችሁን የሚወስድባችሁ አፕሊኬሽኖችን መጠን መቀነስ ትችላላችሁ ማለት ነው። ስለዚህ እዚህ ጋር የምታዩት በፐርሰንት ያስቀምጥላችኋል የስልካችሁ ባትሪ በይበልጥ እየተጠቀመ ያለው አፕሊኬሽን የቱ ነው የሚለውን ማለት ነው። ስለዚህ አፕሊኬሽኖችን ገብታችሁ ማጥፋት ትችላላችሁ ማለት ነው። እንግዲህ ቪዲዮ ይህንን ይመስል ነበር። ያሳዩዋቸውን ሴቲንጎች አንድ በአንድ በማድረግ የስልካችሁን ባትሪ በተወሰነ መጠን ማቆየት ትችላላችሁ ማለት ነው። ቪዲዮ ጠቃሚ ከነበር እንግዲህ ላይክ አድርጉት። ይሄ ቪዲዮ ላይክ ማድረግ ግድ ይላል ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበር። እንደተመቻችሁ ጥርጥር የለኝም። በቀጣይ ቪዲዮ ሰርቼ እስክንገናኝ ድረስ ሰላም ሁኑ።